ይህ አዲስ ቅኝት የሚዲያ አገልግሎት ነው። አዲስ ቅኝት መቀመጫውን በቶሮንቶ ካናዳ ያደረገ የሚዲያ አገልግሎት ነው። ዝግጅቶቻችንን በአዲስ ቅኝት ዌብሳይት www.addisperspective.com እንዲሁም በአዲስ ቅኝት ዩቲዩብ ቻናል እና ኒው ፐርስፔክቲቭ ፖድካስት ላይ እንድትከታተሉን እንጋብዛለን። ቶሮንቶ እንግዲህ ምልክ በጣም ሩቅ ነው። የአዲስ አበባ እና የቶሮንቶን ንጽጽርን ስራብንን ቶሮንቶ ሰሜን ንፍቀ ክበብ ነው ያለችው። ያ በረዶ አለ ግን ከካናዳ ከተሞች አንጻር ካየሃት በረሃናት ቆላ ማለት ነው። እግዚአብሔር ቆላ ነው። አዎ በረሃ ነው የሚሆነው። እንደውም እንትኑ ራሱ አይተህ ከሆነ የአልቲቱድ የመሬቱ የቬጂቴሽኑ የምናምኑን አይነት ነገር ካየኸው በኢኩዌተር አካባቢ ቢሆን እንትን እንደ አፋር የሚሆን ይመስለኛል። ዞኑ ነው ቀዝቃዛ ያደረገው። የዞኑ ነው እንጂ አልቲቱዱ የበረሃ ነው እኮ። አልቲቱዱ የበረሃ ሎላንድ ነው። አሁን ሎላንድ ነው። ገዛሄ መኮንንና ነብዩ አምደ ስላሴ የቨርቹዋል ጨዋታ አድርገዋል። ያነሱት ርዕሰ ጉዳይም በወረራና በጦርነት ዘመን ኪነ ጥበብ እንዴት ጥቅም ላይ እንደዋለ ነው የዛሬው ዋና ትኩረታቸው። ነብዩ አምደ ስላሴ ኑሮን በካናዳ ስካርብሮ ካደረገ ትንሽ ቆየት ብሏል። ነብዩ ተዋናይ፣ ጸሐፊና ጋዜጠኛ ነው። ሁለት መጽሐፎች እዚህ አጠገብ ያሉ። አንደኛው ቀሪን ገረመው ይባላል። የቀኛዝማች ታደሰ ዘወልዴ ታሪክ ማስታወሻ ነው። የአርበኝነት ዘመን ማስታወሻ ነው። አንድ አንቀጽ ባነብ ደስ ይለኛል። መግቢያቸው ላይ ከጻፉት ምን ይላል? ይህን ሳይሆን የቀረ እንደሆነ ግን ቀሪን ገረመው የሚያሰኝ ነገር በግድ ሊመጣ ነው ይላል። እኛ መቼም ከሚገርመን ቀርተን ከገረመን ወገን ሳንሆን አንቀርም። የሀገራችን ታሪክ ሰው ከፍጥረት ሁሉ በላይ ከፍ ያለ ፍጡር እንደመሆኑ መጠን አስተያየቱ በግል ጥቅም የተወሰነና በዚህ ዓለምም የሚኖረው ራሱን ለማገልገል እንዳልሆነ ማወቅ ይኖርብናል። በሕይወቱም ዘመን እስካለ ድረስ ዓላማ ሊኖረው ይገባል እንጂ መቅዘፊያ እንደሌለው ጀልባ በነፋስ ወዲያና ወዲህ ያላንዳች ግብ የሚነዳ መሆን የለበትም። ከፍ ብሎ ከላይ እንደጠቀስነው ሰው የሚሰራውና የሚያደርገው ተጋድሎ ሁሉ ዋጋና ሽልማት ለማግኛ ብሎ ሳይሆን ራሱ የተፈጠረው ስለ አንድ እውነተኛ ዓላማ የሚገባውን ተግባርና አገልግሎት ለመፈጸም መሆኑን በማመን ስለሆነ የግል ጥቅም ታስቦ ቢደረግለትም ባይደረግለትም የመለዋወጥ መንፈስ በማንኛውም ረገድ አይኖርበትም። ይህም ነገር የኤዞፕን ንግግር ሊያስታውሰን ይችላል። ኤዞፕን ከዕለታት አንድ ቀን ለመሸጥ ገበያ ወጥቶ ሳለ ባሪያ ነበረና ኤዞፕ ለመሸጥ ገበያ ወጥቶ ሳለ ካንሳስ የተባለ ሰው ኤዞፕን አይቶ እኔ ገንዘቤን አውጥቼ ብገዛህ መልካምና ታማኝ ሆነህ ከኔ ጋር እንድትኖር ቃል ትገባልኛለህን ብሎ ቢጠይቀው ብትገዛኝም ባትገዛኝም መልካም ታማኝ መሆን የባህሪዬ ነው ሲል መለሰለት። ስለዚህ እውነተኛ ሰው አገሩን አፍቃሪ ቢሾም ባይሾም ቢሸለም ባይሸለም ምንም ልዩነት እንደማያመጣ በዚህ መረዳት ይቻላል ይላሉ። እና ቀኛዝማች ታደሰ ዘወልዴ የነበሩበት ዘመን ሰዎች እውነተኛዎቹ ኢትዮጵያውያን አገራቸውን ከጠላት ለማዳን ከወረራ ለማዳን በነፃነት ለመቆየት ብለው ዋጋ ከፍለዋል። ነገር ግን ደግሞ ከዚህ በተቃራኒ የቆሙ ሰዎች ደግሞ ነበሩ። ከጠላት ጋር የቆሙ ሀገር ያጠፉ ከዛ ደግሞ ምንም እንዳልሰሩ ደግሞ መልሰው ከነጻነት በኋላ ለጥቅም የተሰለፉ ደግሞ ሰዎች ነበሩ። ያንን ዘመን ስናስታውስ የኢትዮጵያ የኪነ ጥበብ አስተዋጽኦ ለነጻነት፣ ለተጋድሎ፣ ለሀገር ክብር የተከፈለ አስተዋጽኦ ይታወሰናል። የሀገር ፍቅር ማህበር የኢትዮጵያ የሀገር ፍቅር ማህበር የሚባለው ቲያትር ቤት ሳይሆን ማህበሩ የተመሰረተው ያን ማህበሩ ማህበሩ ሲመሰረት ግን የተመሰረተው በምን መሰረት ላይ ነው? በኪነ ጥበብ መሰረት ላይ ነው። በዜማ፣ በቅኔ፣ በዲስኩር፣ በግጥም፣ በሽለላ፣ በቀረርቶ፣ በፉከራ ይህን ችሎታ ባላቸው ሰዎች ተመስርቶ እነ ቀኛዝማች መንገሻ ከፈላ፣ እነ መኮንን ሀብተወልድ፣
እና ሌሎችም ታዝማ ዮሐንስ አሁን ኢቨን እሱ የዛ የካሳንቺስ ሰው ነው ያለው። የካሳንቺስ ሰው አላቀም አሁን ያ ግቢ ገብረ እንዴ ገብረ ቀዳሽ ነበር ካህን ነበር እዛው ስር ቤተሰቦቹም የዮሐንስ ቤት የሚባል በዚህ ጨርጨር ስጋ ቤት የሚባለውን ታቋል በመንፈሪ አከባቢ እዛ ጋ ነው የሷ መውጫ ላይ ነው የዮሐንስ ቤት። እነዚህ ሰዎች አይ ያኔ ተመስርተው ለዲስኩር ለፕሮፓጋንዳ ያን ጊዜ ሬዲዮ የለም ጋዜጣ የለም። ስለዚህ ህዝቡ የሚቀሰቀሰው በጥበብ ነው በዲስኩር ነው በሽለላ ነው በቀረርቶ በግጥም ነው። እና ያው ፒያሳ ጎርጊስ ነው ያቺ ሚኒሊክ ሃውልት ዙሪያ ላይ ነበር እንደውም እዛ ጋር ነበር በአብዛኛው ቅስቀሳና እንትን ከሄድ የነበረው ባላ በኋላ ጣሊያን ሲመጣ አገር ፍቅር ቤት ታስታውሳለህ አሁን ከጀርባ ያለው ቤት ይሄ አስተዳደሩ ቤት አለ አይደለም ቢሮዎቹ ቢሮዎቹ የጣሊያን ህንጻዎች ናቸው የጣሊያን አንደርግራውንድ እስር ቤት ነበር ፒያሳ ስትወጣ ይቀዘቅዛል አይተህ እንደሆነ አንዳንድ ጊዜ አገር ፍቅር እንዲህ ለልምምድም ለምናምንም እንዲህ አሁን እንትን ሆኗል እንደ ስቱዲዮም የዋዜ ምናምን እንትን የሆኑ አሉ እና ይቀዘቅዝ ነበር ታውቃለህ እስር ቤቶች ነበር ጅምር ያ ህንጻ አገር ፍቅር ትልቁ ቲያትር ቤት የሆነው ጅምር ህንጻ ነበር በኋላ እሱ ላይ ነው ክዳን ለብሶ ቲያትር ቤት የሆነው እንደውም ከአገር ፍቅር ቲያትር በኋላ ለዛ ማዘጋጃ ቤት ይያለው በጀት ተመድቦ እንደ አዲስ ጣሪያው ተቀይሮ ወንበሮቹ ተቀይረው ተሰሩ። ምክንያቱም ሲሰራ ኦሪጅናሊ ለቲያትር ቤትነት ስላልነበር ብዙ ችግሮች ነበሩት ከቲያትር አገር ፍቅር ማህበር በፕሮፓጋንዳ ለህዝቡ ለሀገሩ በአርበኝነት እንዲዋጋ ቅስቀሳ ለማድረግ የተፈጠረ ማህበር ነው። ያ ግሩፕ ያ ስብስብ ነው ወደዛ እንትን የመጣው። ያ የአገር ፍቅር ማህበር ኢትዮጵያዊነቱን የሰበከው አገርን የሚወር ጠላትንም የጠፋ የ40 አመት ቂም ይዞ በአድዋ ላይ የተሸነፈውን ቂም ይዞ የመጣ ጠላት ስላለ ህዝቡን በአርበኝነት ነው ያነሳው። ለአርበኝነት ዋጋ እንዲከፍል የሀገሩ ፍቅር እንዲረዳ መቀስቀሻ ነው። ቻናሉ ደግሞ ምንድነው በየአዝማሪ ቤቱ በየመሸታ ቤቱ በየመንደሩ ይሄንን ነገር የሀገር ፍቅር ስሜት እንዲያድርበትና በአርበኝነት ህዝቡ እንዲዋጋ ማድረግ ነው። ወትክክ ምን ተጠቅመዋል? ስነ ቃልን ተጠቅመዋል፣ ቅኔን፣ ዜማን ተጠቅመዋል፣ ሙዚቃን ተጠቅመዋል። ወትክክ ይሄ ፕሮፓጋንዳ ነው ጋር በዛን ዘመን ከነበሩ ታዋቂ የሽለላ የግጥም ባለሙያዎች መካከል በኋላም ስማቸው የሚነሳ ንጋቱ አከልካይ፣ ፈረደ ጎላ እና ሽሽክ ተኮል የዛ ዘመን ቱን ኤግዛክትሊ አላውቅም። ያ እነ ሜሪ አርምዴ በዛ ውስጥ ከተሜ ነበሩ። ከተሜ ናቸው። ቅስቀሳውን አላከዱም። ሽሙጥን ሰርተዋል። እንግዲህ ሳታየር ነበሩ እነሱ። ሳታየር የሆነ ቀኛዝማች ዮፍታሄ ንጉሴ ነው። አሁን ቀደም ዮፍታሄ ንጉሴ የመጀመሪያው ምልህ እሱ በቅኔም የበሰለ የቲያትር ጅማሬን ስናነሳ ቀኛዝማች ዮፍታሄ ንጉሴ ነው። በግሉ እንጦጦ ትምህርት ቤት ከጣሊያን ወረራ ዘመን በፊት የቲያትር ቡድን ሰብስቦ ቲያትር ያሰራ ነበረ። ግን ከዛ ቀደም ብሎ የኢትዮጵያ የቲያትር ታሪክ እንዲሁ ዝም ብለን አንስተነው እንለፍ። ግርማቸው ተክለሐዋርያት አባት ናቸው። ፋቡላን ኦቶባዮግራፊ የሚለው መጽሐፋቸው አጋጣሚ ዝም ብዬ ቅድም ሳገላብጥ ነበረና የመግቢያው ላይ ልጃቸው ደጃዝማች ግርማቸው ተክለሐዋርያት ያሰፈሩትን ማስታወሻ በአጭሩ ላሳይ። ይህ ፋቡላ ተረት ተብሎ የተሰየመው ትንሽ ድርሰት ለመጻፍ ያነሳሳይ ምክንያት ይኖራልና ያንኑ ለአንባቢ ብገልጽ ይሻላል። ራስ ቢትወደድ ተሰማና ነው የልጅ ኢያሱ ሞግዚት ከሞቱ በኋላ ልጅ ኢያሱ ሰንካላው እንደወለቀለት ፈረስ ሆኑ። ከመቦረቅ በቀር ምንም አይታያቸውም ነበር። በዙሪያቸው አቃባጮች ከንቷ ወዳሾች በስተዋል። ልጅ ኢያሱ ሌቱንም ቀኑንም በከተማው ውስጥ ይዞራሉ፣ ይቦርቃሉ፣ ይባልጋሉ። ወደ ቁም ነገር የሚመራቸው ሰው አንድ እንኳን አልነበረም።
እንደዚህ ያለውን ጥፋት ያያዩ ዝምብዬ ማስተዋል የተገባ ነው ወይ? እንግዲያውስ ቁም ነገር በውስጡ የተሞላበት ጨዋታ ስቤ ጽፌ ለልጅ ያሱ ማቀርብላቸው ይሻላል። ወዲያው ለፍጻሜ አበቃሁት። ፋቡላ ወይም ተረት ከአውሮፓ ደራሲዎች እየተበደርኩ ያጠናሁትን ያስተዋወስኩ በዚያው አምሳል ጻፍኩ። ግን የደረስኩት ጊዜው ከተላለፈ በኋላ ነው ተስፋ ቆረጥኩና መወገድ ግዴታ ሆነብኝ ይላሉ። ይሄ እንግዲህ የመጀመሪያውን ቲያትር ልጅ ያሱ ለመምከር ብለው መጻፋቸውን ለማስተማር በጣም ጥሩ መነሻ ነው እና እየተከታተላችሁ ያላችሁት የአዲስ ቅኝትን የሚዲያ አገልግሎት ነው። ሼር ላይክ ሰብስክራይብ ኮሜንት ማድረግን አትርሱ። የአዲስ ቅኝት የሚዲያ አገልግሎት ኢትዮጵያ ትልቁ የመጀመሪያ ኦፔራ እና ወር የቲያትር ፐርፎርሚንግ አርት የሚባል አባትም ብለው ነው ደግሞ እንደመነሻ ቅዱስ ያሬድ ነው ብዬ ነው ማስበው። ብዙ ሰዎች እንደዚህ አይነት እንትን ስትል አይ ይሄ ቲያትርን እንትን አያሟላም ይሉሃል። እኔ ማያሟላበት ምክንያት አይታየኝም። ድርሰት አለው፣ ዜማ አለው ኮሪዮግራፊ አለው፣ ሙቭመንት ኮሪዮግራፊ አለው። እያንዳንዱ ኮሪዮግራፊ ደግሞ እንትን ምልክት ሲምቦል ያረጋል። የመቋሚያዎቹ መቋሚያውን ማንሳት ትከሻ ላይ ማስቀመጥ ይሄ ክርስቶስን መስቀል መሸከም የሚያሳይ ነው። የጽናጽሎቹ ደግሞ የክርስቶስ መንግስት ምናምን ነጎድጓድ ሲመጣ ወፎቹ ሲንጫጩ አይነት ነገር ራሱም ያሬድ ያገኘበት ዜማውን ያገኘበት መነሻ ነው። ከወፎች ዜማ ያገኘው ምናምን የሚባለው ነገር አይተህ ራሱ አርቱን ስታየው በኦርቶዶክስ ቤተክርስቲያን ላይ ያለው ኢንዶር አውትዶር ፐርፎርማንስ ነው አይደለም እንዴ? ቲያትር ያደርግ። ይህ አዲስ ቅኝት የሚዲያ አገልግሎት ነው። ጸጋዬ ገብረመድህን በጣም ትልቅ ተቆርቋሪዎች የነበሩ ሰዎች ነበሩ። መንግስቱ ለማ እንደውም ካሉት አንዲት ቅጠል ወድቃ ከሁለት እንጨቶች ሆነውን አታ ትጨነቃለች ነው የሆነው የኢትዮጵያ በቃ። ይሄ ልዩነት ነው አሁን ዛሬ ድረስ ለደረስንበት። በቅኝ ግዛት አልተያዝንም። አባቶቻችን አሁን ባነሳነው ዘመን ላይ ዋጋ ከፍለው በእግራቸው ሄደው በጎራዴ ተዋግተው ያቆዩት ነፃነት መንፈሳዊ ነፃነትን ሊያስገኝልን አልቻለም። ኢማንሲፔት ሊያደርገን አልቻለም። በአካል ፊዚካሊ ሀገራችንን ሉዓላዊነቷን አስከብረን ቆይተናል። ነፃ ሀገር ተብለናል በጥቁር አፍሪካ በጠቅላላ ለሌላውም ጥቁር የዓለም ህዝብ ምሳሌ ሆነናል። ግን በስነ ልቦናና በእውቀቱ ተሸንፈናል። ስለዚህ ምንድነው የሚሆነው? አየህ ለምንድን ነው የተሸነፍነው የሚለውን ጥያቄ ነው መመለስ ያለብን። ለምንድን ነው የተሸነፍነው? የኛ የሆነውን ዛሬም እኮ የገባንበት ትልቁ ጦርነት ከኛው ተወልደው የኛው ሰዎች ሆነው ግን የኛ ነገር አይረባም፣ እኛ ጥቅም የለንም፣ እኛ እዚህ ታሪክ አካል አይደለንም፣ የዚህ ማንነት አካል አይደለንም ብለው ዲና የሚያደርጉ የሚክዱ አስተሳሰቦች መወለዳቸው ነው። ዛሬ የምትጠራቸው የፖለቲካል አስተሳሰቦች በጠቅላላ በዛ ሀገር ራሳቸውን በዲናያን ላይ የተመሰረቱ በክህደት ላይ የተመሰረቱ ናቸው። ስለዚህ ይሄ ክህደት ከየት መጣ? የሰው ልጅ ምን ቢዋረድ እንዴት ባርነትን ይመርጣል? ምን የፈለገ ምልክ ለጤነኛ ሰው ነፃነትንና ባርነትን ሰጥተው ምን የፈለገ ቢዋረድ እንዴት ባርነትን ይመርጣል? ምን የፈለገ ቢዋረድ እንዴት ቅኝ ግዛትን እንዴት የእሱ ያልሆነን አስተሳሰብ የተሻለ ነው ብሎ ይመርጣል? ይሄ በጣም ከባድ የሆነ መንፈሳዊ ወይም ኢንፌሪየሪቲ የወለደው ችግር ነው። ዞሮ ዞሮ አባቶቻችን ያን ጊዜ በባዶ እግራቸው ሄደው ያቆዩት ነፃነት ተጠብቆ እንደምንም ከመፍረስ ተርፎ ዛሬ ላይ ደርሷል። ያንን ለማድረግ ግን የቤተ ክህነት ሰዎች፣ በዘመኑ የነበሩ አርበኞች፣ ተራ ኢትዮጵያውያን፣ ወታደሮች፣ የተማሩ ሰዎች አውሮፓ ሁሉ ሄደው የተማሩ እንደ ፊታውራሪ ተክለ ሐዋርያት ያሉ አውሮፓ 11 ዓመት መድፈኝነት ተምረው የመጡ ግን አገሬን ላገልግል እኔ ጥቅም ሹመት ሽልማት ምንም አይሰራልኝም ያሉ ሰዎች ሁሉ
ዋጋ የከፈሉበት ሀገር ነው እና ፕሮፓጋንዳና ቅስቀሳ አንዳንድ ጊዜ ተጭኖብህ ልትሰራው ትችላለህ፣ ግን ከራስህ መንጭቶ ልትሰራው ትችላለህ። የሀገር ፍቅር ካለ ከራስህ ነው የሚመነጭ። አንተ ለሀገርህ ተቆርቆረህ ምትሰራው። አየህ፣ የጠላት ወረራ ዘመን ፕሮፓጋንዳ የሚመነጨው ከእያንዳንዱ ኢትዮጵያዊ አዝማሪና የኪነ ጥበብ ሰው ነበር። ስራ ተብሎ ተገዶ አልነበረም። ንጉሱ ሄደዋል፣ ከሀገር ወጥተዋል፣ ሊግ ኦፍ ኔሽን አቤቱታ ለማቅረብ። እዛ ሀገር የነበረው አርበኛ አዝማሪ ግን ሽለላና ቀረርቶውን እያደረገ ጣሊያን ላይ ይፎክራል። አስተባብሮ ፕሮፓጋንዳ የሚመራ አካል አልነበረም፣ ግን ሁሉ ፕሮፓጋንዳውን ያደርጋል፣ ጦርነቱን ይዋጋል። ተናቦታ ምንድን ነው ያስተሳሰረው ቁልፍ ነገር ካልክ የሀገር ፍቅር ነው። የሀገር ፍቅር ስሜትና አይደንቲቲ፣ ያቺ ኢትዮጵያዊነት የምትባለዋ ነገር ናት ያያያዘች ቁልፏ ነገር ነች። ዛሬ በዛው ዘመን ሳንወጣ ጣሊያን ከመጣ በኋላ ደግሞ ፕሮፓጋንዳ አድርጓል 5 ዓመት በቆየበት ጊዜ። ዛሬ ኢትዮጵያ ሬዲዮ የምንለው አቡነ ጴጥሮስ የነበረው ግቢ ያን ጊዜ የጣሊያን ዋና የፕሮፓጋንዳ መስሪያ ቤት የነበረ በምንወዳቸው በታላቁ ከበደ ሚካኤል ባለቅኔው ገጣሚው ከበደ ሚካኤል ይመራ የነበረ በምንወደው ደራሲ ታላቁ የመጀመሪያው ኖቨል ጸሐፊ ጦቢያን ጸሐፊ አፈወርቅ ገብረ ኢየሱስ ነጋድራስ እሱ በጣ ለጣሊያን መገዛት አለብን ብሎ ያምን ስለነበር በእነሱ ይመራ የነበረ መገዛት አለብን የሚል አስተሳሰብ ዘመናዊ መሆን አለብን የአውሮፓን ስልጣኔ መላበስ አለብን ብሎ ያመኑ ኢትዮጵያውያን ነበሩ። ባንዳ ተባሉ በኋላ እነዚህ ሰዎች እንት እንግዲህ ባስታሹታ በሉ ተብለው የሚታሙት እነሱ ናቸው። አዎ በትክክል ባርነት ነው የመረጡት፣ ግን እነዛ ሰዎች ጀስቲፋይ አድርገዋል። አሁን ነጋድራስ ገብረዮት ባንዳ ነው፣ በኋላም ዋጋ ከፍሏል። ነፃነት ከተመለሰ በኋላ በግዞት ተልኳል። ይሄ ሰው ጣሊያናዊት ሚስት አግብቷል እና መገዛትን መርጧል፣ ምርጫውን። ከበደ ሚካኤል ግን ተጸጽተው በኋላ እኛ ያደግንባቸውን የተረትና ምሳሌ ሌሎቹንም የቅኔ አዝመራን ትልቅ መጽሐፎች፣ ቲያትሮች ሰጥተውናል። እሱ ግን እስከ መጨረሻው ድረስ በዛ አቋሙ ጸንቷል። ዛሬም ድረስ የዘለቁ በዛ አስተሳሰብ ውስጥ ያሉ ሰዎች አሉ፣ ኢትዮጵያውያን አሉ። ለምን ይህን መንገድ መረጡ? ኢትዮጵያዊ የሆነው አስተሳሰብ በትክክል ስላልተሰበከ፣ ኦርጋናይዝድ በሆነ መንገድ ስላልተሰራበት ነው። አውሮፓዊ የሆነው አስተሳሰብ ተደራጅቷል፣ የተደራጀ እውቀት ስለሆነ ጨልፈ ዝም ብለህ ታቀርበዋለህ። ኢትዮጵያዊ የሆነው አስተሳሰብ ግን ኦርጋናይዝድ ሆኖ ኮምፓይልድ ሆኖ ተጠርዞ ሁሉም ሰው ሊያገኘው በሚችል መንገድ የተቀመጠ ስላልሆነ የት ነው ያለው? በየሰው ልብ ውስጥ ነው ያለው። አሁን ስታገኘው ለብቻ የምታገኘው ኢትዮጵያ ሲንተከተት ሲብሰለሰል ልታገኘው ትችላለህ። አርቲኩሌት አድርጎ ግን አውጥቶ ሊነግርህ አይችልም። ለምን? አልተማረማ። ኦርጋናይዝድ ሆኖ ኢትዮጵያዊነት ማለት ይሄ ነው ተብሎ አልተማረም። እና ፕሮፓጋንዳ የጣሊያን ፋሽስትን ያህል እንኳን ኢትዮጵያዊነት በዛን ዘመን አልተሰበከም። ግን በእምነት ልክ እንደ እምነቱን እንደሚከተለው ኢትዮጵያዊነትን እንደ እምነት ተቀብሎ ኢትዮጵያ ሀገሬ ነች። እሱም ይመስለኛል ያቆየው አሁን እንትኑን አስተሳሰቡን ያቆየው እሱን እንጂ ኢትዮጵያ ላይ እንደወረደው የፕሮፓጋንዳ ማዕት በየዘመኑ ከጣሊያን ጊዜ ጀምረ ማለት ነው። ጣሊያን እንደውም በጣም እኮ ደግ ቅኝ ገዢ ነው እኮ የሚባል አሁን ኮምፔር ስታደርገው እኮ ጣሊያን በጣም ደግ ነበር ምናምን ደግ ሆኖላቸው ሁሉ እኮ ያልተቀበለ ትውልድ ያኔ የነበረው ማለት ነው። ከዛ በኋላ ግን ከጣሊያኑ በኋላ ከጣሊያኑ በላይ እኮ ኢትዮጵያን የሚጠላ ትውልድ እምልህ ትውልድ አም ሶሪ ትውልድ ማለት አልፈልግም የፖለቲካል ኤሊት ነው። የምን ሰለባ ነው እሱ ራሱ? እሱ አሁን ይሄ የምትለው ትውልድ ያው የዛ የቀኝ ገዢዎቹ አስተሳሰብ ሰለባ አንድ እሱ ነው። ሁለተኛ ከዛ በኋላ ከጣሊያን ድረ ጣሊያን ባለ ከጣሊያን በኋላ የመጣው ስርዓተ ትምህርት አለ። ውጪ ወጥተው የሚማሩ ሰዎች አሉ። እነሱ ያመጡት ደግሞ አስተሳሰብ አለ።
እንግዲህ እነ ከበደ ሚካኤል ግን በወቅቱ እነ አዲስ አለማየሁ ስልጣኔ የራስህንም ማንነትና ባህልን ባገናዘበ መንገድ እንደሆነ ብዙ ተክተዋል። ነው አዲስ አለማየሁ በሌላ በከበደ ሚካኤል ተቃራኒ ቆመው አርበኛ ሆነው በኋላ ጣሊያን ሀገር ተወስደው ናኩራት አስረው እነ ከበደ ሚካኤል ደግሞ ጃፓን እንዴት ሰለጠነች ጃፓን ባህሏን አለቀ በኋላ ነው የጻፉልን። አየ ከበደ ሚካኤል ከዛ መጸጸት በኋላ ከነጣሊያን ከማደረ ትልቅ ነገር ነው ጸጸት ተጸጸቱ ማይጸጸቱ አይደሉ እንደ አሁኖቹ ኤሊት አሁኖቹማ ትክክ አይጸጸቱ ምን ይጸጸታሉ ክራባለ ክራባት ተናንቀው ቆንም ያሉታል እዛው ድርቅና ላይ ያሉ ስለሆኑ ነው ለዚህ በጣም እንትን ሰጣለው በጣም ከበደ በነገራችን ላይ አዲስ አለማየሁ ካነሳ አዲስ አለማየሁ ብዙ ጽፈዋል ኢትዮጵያ ምን አይነት አስተዳደር ያስፈልጋታል የሚለውን ምክር ለቀዳማዊ ኃይለ ሥላሴ ጽፈው መጻፍ እዚያ ጋር ስመጣጃቸው ከመጣቸው መጻፍት አንዱ እሱ ነውና ያንን ምክር ሲሰጡ አንዱ ቅድም ያነሳነውን የትምህርት ስርዓቱ ኢትዮጵያዊ መሆን አለበት አለዛ ማንነት ይዛባል በላሻል መስመር ይስታል ብሎ ይመክራዋል። ፕሮፓጋንዳ እሳቸው ምናልባት በግል ነው የጻፉት ግን ይሄ በተደራጀ ሁኔታ ለሁሉም ኢትዮጵያውያን መድረስ አልቻለ። ንጉሱ መጽሐፍ ሲያሳትሙ ብዙ መጽሐፎች ተጽፈዋል በንጉሱ ዘመን በነገራችን ላይ ስለ ኢትዮጵያ በመልካም በመጥፎ ግን እነዛ መጽሐፍት ለምን ያህል ሰው ይደርሱ ነበር በጊዜው ምን ያህል መስረጽ ይችላል ኢትዮጵያዊ ያንን አንብቦ ምን ያህል ተገንዝቧል ያልተማረው ሰው መጠን የማህይምነቱ መጠን የትምህርት ቤት አለመስፋፋት የሚዲያ ውስንነት እና ኢትዮጵያ ከአንድ ችግር ወደ ሌላ ችግር እየተሸጋገረች ስለሄደች የሰከነ የእውቀትና የስልጣኔ ሀገር በቀልም ይሁን ኢቭን የውጭው ስልጣኔ እኮ ለብለብና ጥራዝ ነጠቅ ነው እንጂ በደንብ እሱ እንኳን ሊሰርጽ አልቻለም። አንዳንድ ጊዜ እዚህ አውሮፓም ውስጥም እኮ አውሮፓም አሜሪካንም እኮ ኖረን እኮ ኢትዮጵያን ሳናቅ እኮ ነው እዚህ የመጣን እንደው ስለዚህ ሲስተም ነው አይደለም ማውራት አሁንም ነው ይሄ ችግር ያለው በያስባል። ኤኒዌይ ወደ ፍናችን ስንመጣ እንግዲህ የዚህ የኢትዮጵያ የኪነጥበብ አነሳስ ከአገር ፍቅር በመነሳት ይጀምራል። በስተኋላ ደግሞ ያው ንጉሱን በመዋደስ ያው ፕሮፓጋንዳ ነው እና ክብር ዘበኛ ኦርኬስትራ አሉ እና ብሪር ጦር እና ፖሊስ ኦርኬስትራ አሉ። የኢትዮጵያ የቀዳማዊ ኃይለ ሥላሴ ቲያትር ይባል ነበር በወቅቱ። እናም ኢትዮጵያ ኦርኬስትራ ይባል ነበር በስተ ኋላ ወደ ማዘጋጃ ቤት የባህል ክፍል የተጠቃለለው ማለት የነ ማዘጋጃ ቤት ተጠቃለለ የተስፋዬ ለማ በስተ ኋላ ተስፋዬ ለማ በፊት ባህል ማዕከል ነበር እሱን እኔ ባህል ማዕከል አባል በነበርኩ ጊዜ ነው ይሄን ነገር ያውቁ እነ ከብዬ ጎምላላይ አርብለት ማታ ነው ምናምን የሚሉ እና በስተኋላ ምን ሆነ መሰለህ ወደ ኢትዮጵያ ኪነጥበብ ስትመጣ ከድህረ ጣሊያን ከጣሊያን መውጣት በኋላ የናይት ክለብ መጀመር እነ ሜሪ አርምድ ጸጉር መሰራት የመጣበት ዘመን ነው። ፒያሳን ያው ጣሊያን አሟሙቃት ነው የሄደው ናይት ክለቦች የተጀመሩበት ጊዜ ነው። እና ሰፋ ባተ በአገር ፍቅር እና ታጠቅ ገብረወልድ እና ሽሽክ ቸኮል እና የመሳሰሉ ብዙ የሙዚቃ ባለሙያዎች የወጡበት ጊዜ ነው። ለሁሉም ኢትዮጵያዊ የነበሩ የቲያትር ፕላትፎርሞች ቲያትርም ለማቅረብ ኮሜዲም ለሁሉንም አይነት ፐርፎርማንስ ማለት ነው ሙዚቃም
የቅስቀሳም በለው እንደዚሁ ነፃ የኪነጥበብ ቤቶች የሚቀርቡባቸው ናቸው። እነዚህ ቲያትር ቤቶች ደግሞ የተፈጠሩት ከጣሊያን ወረራ ዘመን መነሻ ሆኖ ሀገር ፍቅር ቲያትር ቤት ከመቋቋም መነሻ ሆኖ ከዛ በኋላ ባለው ዘመን ነው እንግዲህ ለዘመናዊነት ሙከራ በሚደረግበት ለዘመናዊነት በአዲስ ዓመት ሙዚቃ በማቅረብ ለአፄ ኃይለሥላሴ ልደት ዝግጅት በማቅረብ ምናምን ቢሆንም ግን ቲያትር ደግሞ በማቅረብ እነ ጸጋዬ ገብረ መድኅንም እኮ በስተኋላ በዛው በአፄ ኃይለሥላሴ ጊዜ ወጥ የሆነ ግርማቸው ተክለ ሐዋርያትም የአፄ ቴዎድሮስ ንጉሥ ቲያትር መጀመሪያ የጻፉት ከጸጋዬ በፊት እኮ ግርማቸው ተክለ ሐዋርያት ናቸው። እና ብዙ ቲያትሮችም ቀርበው ነበር። ብዙ ቲያትር የምትባል የሙዚቃም በብሔራዊ ቲያትር ነደርባ አባዋቡሉን ጣጠን ገብረወልድ ጠለላ ከበደ በስተኋላ የምናውላቸው ደጀኔ ተስፋዬ ሳህሉን ትልልቅ ባለሙያዎች የተፈጠሩት እንግዲህ ከዚህ ከጣሊያን ግን በኋላ ነው። እስከ አብዮቱ ድረስ ማለት እስከ አብዮቱ ድረስ እንግዲህ አብዮቱ በኋላ ወር አሁን እነ ጥላሁን ተሰማሉ እዚህ ውስጥ እንደውም በ53 ዓመተ ምህረት ጥላሁን ገሰሰ ውታ አስከፋም እና አልቻልኩም ዘፈን ዘፍኖ ያው ታስሯል። ያው የ53 ግርግርን ደግፋል ተብሎ ታስሯል። ያው አፄ ኃይለ ሥላሴም ትንሽ አምባገነን ነበር እንዳሁኑ ብዙ ባይሆንም አንዳንዴ ሲያሽሟጥጣቸውም ያልፋሉ እንጂ አንዳንዴ ግን ቆንጠጥ አድርገው ያስቡበት ነገር እንደነበረ ነው። ክብር ዘበኛ አካባቢ እንግዲህ ክብር ዘበኛ የእሳቸው ልዩ ጋርድ የነበረ ክፍል ነገር ግን ኪነ ጥበብ ውስጥ እንዲህ አይነት አቅም ያላቸው ሰዎች ነበሩ። እነ ሳህሌ ደጋጎን፣ አየለ ማሞን የመሳሰሉ ብዙ እነ ተዘራ ኃይለ ሚካኤል፣ እነ ዲዛይን ደስታ፣ ተፈራ ካሳን የመሳሰሉ ዲዛይን ደስታ አምሳ አለቃ የነበረ ግጥም ደራሲ ብዙዎቹ ጥላሁንን ግጥሞች የደረሰ ሻለቃ ግርማ ሀድጉ ወሱን ያው ግርማ ሀድጉ በነገራችን ላይ ብዙ ነሽ በቀላለች ለማንተን ያስተማሩት ለአየለ ማሞ ማንዶሊን ያስተማሩት በነገራችን ማንዶሊን ብቻኛ ተጫዋች ነው እንግዲህ መሰረት ነው። ይሄ ዘመን መሰረት ነበሩ። አሁን ይሄንን አቅም የ66ቱ አብዮት ሲመጣ ይሄንን አቅም በአጠቃላይ ለፕሮፓጋንዳ ተጠቅሞበት አው ፕሮፓጋንዳ እንግዲህ ቀደም እንዳልነው ራሱ የሚጀምረው ኪነጥበባችን ከፕሮፓጋንዳ ነው። ኦርጋናይዝድ የሆነው ኪነጥበብ ነው። ይሄ የተደራጀው በቲያትር ቤት የሚቀርበው ኪነጥበብ የጀመረው በፕሮፓጋንዳ ነው። ድሮ በተበታተነ በጠጅ ቤትም ይሁን በጠላ ቤት ነበር ሀገርን ፍቅር ለመቀስቀስ አርበኝነትን ለማነሳሳት በኋላ በተቋም የመጣ ሀገር ፍቅር ሆኖ መጣ። ከዛ በኋላ በጣም ብዙ ከጣሊያን ወረራ ዘመን በኋላ እስከ 66 አብዮት ድረስ በነበረው ጊዜ በዘመናዊው ሙዚቃ፣ በቲያትር፣ በባህላዊው ሙዚቃ በባህላዊው ነደርባ አባዋቡኑ ነበሩ። ያኔ ብዙ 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 በስም ጠርተ ማንቆጥራቸው አሁን ሰዎች አሉ። ድሮ በመጽሔት አሁን እዛ እኛ ከደረስንበት በኋላ መጽሔትና ዶክመንትና የሚነግሩን ሰዎች ጌታቸው ደባልቄ በጣም ላይብረሪ ነበረ ሰው ነው። እነሱ ጋር የምታውቀው ነገር አለ እና ያንን ያቺ ዘመን ከጣሊያን በኋላ እስከ ኃይለ ሥላሴ መጨረሻ ዘመን ድረስ ብዙም የጦርነትና ያው የጃንሆይ ልደታቸው ሲነሳ ነው ንጉሱን እንኳን ተወለዱ ለማለት ያህል እንጂ በተቀረ ግን የህዝቡን ብሶት የሚያቀርቡበት ከፖሊስ ኦርኬስትራ እና አለማየሁ እሸቴ ያሁን ብዙ ልክ ብሉዝ የሚመስሉ ዘፈን ነበር። እኔ ልኮር አመት ምናምን የሆነ ስቅቅ የሚያደርጉ ሙዚቃዎች የሰራበት ያ ብሶት ነው። እንትኑ ዘመኑ እንትን የህዝብ ንቅናቄ አልነበረውም እንጂ የህዝብን ስሜት የሚያነሳሳ ነው።
እየተከታተላችሁ ያላችሁት የአዲስ ቅኝትን የሚዲያ አገልግሎት ነው። ሼር፣ ላይክ፣ ሰብስክራይብ፣ ኮሜንት ማድረግን አትርሱ። የአዲስ ቅኝት የሚዲያ አገልግሎት ለይተን ልናየው እንችላለን። ያ ህዝባዊ በካታጎሪ ልናየው እንችላለን። ማል አይ አብዮቱ ሲመጣ ጄኒውሊ ለውጥ ይመጣል ብለው ያሰቡና የዘውዳዊ ስርዓት ምን አስፈልጋ ያደረ መለወጥ አለበት ብለው የነበሩ የኪነ ጥበብ ሰዎች ነበሩ። እና ለመጣው ለውጥ ህዝባዊ ለውጥ የሚያግዙ የኪነ ጥበብ ስራዎችን ከልባቸው ሰርተው ነበር። ለምሳሌ እነ ተነሳ ተራመድ የከለም ከልብ የተሰራ ነው። ምንም ጥያቄ አይደለም። ዛሬም ስታዳምጠው ተነሳ ተራ ምንም ያስከዳል። መቼም ነብዩና ገዛህን በወረራና በጦርነት ዘመን ኪነ ጥበብ እንዴት ጥቅም ላይ እንደዋለ ብዙ ነገሮችን ነካክተዋል። ነገሩ በዚህ የሚያበቃ አይመስለኝም። ይመለሱበታል። እኔ እናንተን አመሰግናለሁ። እንዳትረሱም ላስታውሳችሁ ፈልጋለሁ። ሼር፣ ላይክ፣ ሰብስክራይብ አድርጉ። መልካም ጊዜ። ይህ አዲስ ቅኝት የሚዲያ አገልግሎት ነው። አዲስ ቅኝት መቀመጫውን በቶሮንቶ ካናዳ ያደረገ የሚዲያ አገልግሎት ነው። ዝግጅቶቻችንን በአዲስ ቅኝት ዌብሳይት www.addisperspective.com እንዲሁም በአዲስ ቅኝት ዩቲዩብ ቻናል እና ኒው ፐርስፔክቲቭ ፖድካስት ላይ እንድትከታተሉን እንጋብዛለን።